ህዝባችን ተቀስቅሶ ያው በሚገባው ልክ እንዲያውም ጋሽ መክረው ብቻ ይመጣል ብለንም አላሰብንም ነበር። ተወሰነ ህዝቡ ዳሪቅር ለማለት ተሰኝቶታል። ታመት አንዴ ቢሮው ተህዶ የማይገኝ ባለስልጣን ከህዝብ ጋር ተወያይቶ የመልካም አስተዳደር ችግርና ያለንን ችግር ተናበነ ተወያይተን መፍትሄ ማስቀመጥ የምንችልበት መድረክ እንደነበረ ጠብቀነው ነበር። ከዚያ በመቀጠል ያንንም ተቋቁሞ በዘንድሮ ዓመት የተፈጥሮ ሀብታችንን ድሮ 40-30 ቀን በመፍጀትና ጊዜን ከማቃጠል አኳያ ብዙ ቀን ተፈጅቶ ይሰራ የነበረው ዘንድሮ ግን በሳምንትና በሁለት ሰንበት በባለሙያ ምክር ታግዞ ህዝባችን ለወንድ ህዝብ ለተፈጥሮ ሀብት ስራ በጣም ቅንና ታማኝ የሆነና ወረዳውን ብሎም ዞኑን የሚያስመሰክር ህዝብ እንዳለን ይታወቃል። የነበሮችን ሄክታሮች በሳምንት መሬት መጥቶ ጥሩ በሆነ መንገድ ሳይንሱን በጠበቀ መንገድ ለባለሙያ ያስረከበ መሆኑን ለማሳሰብ ፈልጋለሁ። ቀጣይና ዘላቂ ለማድረግ ተፈጥሮ ሀብታችንን ያው በመኖ ሳር፣ በሳስፓንያ፣ በዝወኔ በተለያየ ተግብርና ችግኞች በማምጣት ለመትከል ህዝባችን በአደረጃጀት የተሰማራና የታቀደ እንደመሆኑ አሁንም ያው በዘበኛ እየተጠበቀ ጤንነቱ እንደተከበረ ለመሆን ደግመን እዚያ ቦታ እንዳነድ ያንን እያጠናከርን እንድንሰራበት የተደረገ እንዲሆን ብያዝልን ለማለት ፈልጋለሁ። እና ሌላም በዚህ እንዲያው ቢስተካከሉ ብዬ ደግሞ ተግብርና አኳያ ያዝኳቸውና ምናልባት እዚህ ምድሉ ስለተሰጠነ በደግማቸው የሚል አሰባለኝ። እኔ አሁን በዚሁ በተደራጀ መንገድ ባያበርድ አሁን ግን አካባቢያችን ከምናየው አኳያና እንዲያው ትንሽ ቀዝቀዝ ብሏል፣ ቢጠናከር በኮማንድ ፖስት ተገምግሞ ወደ እንደገና ቢደራጅ የሚል የክትር ስራ ያን የክትር ስራ በአካባቢያችን ሁሉም ያውቀዋል። ቦል ሆኗል መንገዳችን አካባቢ። ትልቁ ስራ ክትር ነው። ክትር ማለት ትልቅ ሀብት ነው። እንግዲህ በሳይንሱ ስንት ኩንታል አፈር እንደሚሄድ እኛ ለእናንተ ነገር ግን ይሄ ክትር አሁንም ቢቀጥና በየቦታው በተደራጀ መንገድ ቢከተር የሚል የራሴ አስተያየት አለኝ። ሌላ ምናልባት ተግብርና አኳያም በአሁኑ ዘመን ያው እንግዲህ አንተም ዘርፉ ስለሆን ዘርና ማዳበሪያ ቢገባልን የሚል አሳባለኝ። እንዴ እንነግራለን አንተም እንደምትታገል አምና ግን አንተ በመግባትህ አንበሽብሸህና ስራ ምስክር በግልጽ ነው ለህዝቡ ማሳወቅ ዘር በለው በተለያዩ ዘሮች የተለያየ ማዳበሪያ እስቲ በቃን ስታፍንጫው ነው አርሶ አደሩ ወስድ እና ያ ነገር ቢደገምልን የሚል አሳባለኝ። እንደኛ ቀበሌ 3 ቅርንጫፍ አለ መቃርን ጀምሮ የመንገድ ችግር በተፈጥሮ የተጎዳ ከመሆኑ ጋር ተያይዞ አሁንም አገሪቱ ሌላ ቦታ ሆና ለመጠገንም የተቸገራችሁበት ሁኔታ እንዳለ እናውቀዋለን። እና በየቅርንጫፉ ገብቶ ጥሩ በሆነ መንገድ በጥፍ የምናመርትበት ነገር ቢመቻች የሚል የራሴ አስተያየት አለ። ይሄ የትራፊክ አደጋ ያሁን የትራፊክ አደጋ የመልካም አስተዳደር ችግር ነው። እንደው ተዘለቀ አግርጌ ምንድን ነው እንደው ትራፊክ ስምሪት ይሰራለት ምንድን ነው ችግር?